ተማሪዎች አሁን የተጠየቅነው ጥያቄ ደግሞ ይሄንን ምስል ከዚህ ምስል ላይ ማለት ነው ይሄን ሙሉ ቢሆን የተቀባውን ክፍል በፍራክሽን በዴሲማል እና በፐርሰንት መልኩ እንድንጽፍ ነው የተጠየቅነው። ፍራክሽን ማለት ያው ክፍልፋይ ማለት ነው። ዴሲማል ማለት አስርዮሽ ማለት ነው። ፐርሰንት ደግሞ ያው ፐርሰንት ማለት ነው። እና አሁን ከክፍልፋይ ወይም ከፍራክሽን እንጀምር። ይሄ እንግዲህ በጠቅላላ ለስንት እኩል ቦታዎች ነው የተካፈለው? እሱን ካወቅን ታህታችንን ወይም ዲኖሚኔተራችንን እናውቃለን ማለት ነው። ለምኑ? ለክፍልፋዩ። ለስንት እኩል ቦታዎች ነው የተከፋፈለው? 1 2 3 4 5 6 7 8 9 10 ለ10 እኩል ቦታዎች ስለተከፋፈለ ታህታችን ወይም ዲኖሚኔተራችን 10 ነው። እና ከነዚህ መሃል የተቀባው ምን ያህሉ ነው? 1 2 3 4 5 6 ስለዚህ 6 10ኛው ነው የተቀባው ማለት ነው። ስለዚህ በክፍልፋይ መልኩ እንደዚህ አድርገን ልናስቀምጥ እንችላለን። ወይም በፍራክሽን አጻጻፍ 6 ሲካፈል 10 ወይም 6 10ኛ ብለን ልንጽፍ እንችላለን። ነገር ግን እኛ በሂሳብ ላይ ሁሌም ቢሆን በተቻለን አቅም ማቃለል ይኖርብናል አይደለ? ለማቃለል ስንል ኒውሜሬተሩን ወይም ላዕሉን እና ዲኖሚኔተሩን ወይም ታህቱን በአንድ አይነት ቁጥር ልናካፍለው እንችላለን። በአንድ አይነት አካፋይ ማለት ነው። ስለዚህ ይሄንንም በሁለት ብናካፍለው ምን ይመጣል? በሁለት ብናካፍለው 6 ሲካፈል ለ2 3 ይሆናል። ከዛስ 10 ሲካፈል ለ2 ደግሞ 5 ይሆናል። ስለዚህ 3/5ኛ ነው ክፍልፋዩ ማለት ነው። ስለዚህ ይሄ ስዕል ከዚህ ስዕል ላይ የተቀባው ቦታ 3/5ኛው ነው ብለን በፍራክሽን ወይም በክፍልፋይ መልኩ ልናሳየን እንችላለን ማለት ነው። ዴሲማል ወይም አስርዮሽስ በዚህ ከዚህ ተነስተን ራሱ አስርዮሹን ማግኘት እንችላለን። እንዴት ብለን ነው የምናገኘው? እቺ 6 አለች አይደለም? እቺ ስድስት አለች አይደል? ሲካፈል ለ10 አይደል ያልናት? ስለዚህ የዴሲማል ነጥቧ 6 ብትሆን ኖሮ እዚች ጋር ነበር የምትሆነው። ግን 6 ሲካፈል ለ10 ስለሆነ የተነገረን የተቀባው ክፍል፣ ስለዚህ እቺን ነጥቧን እዚህ ጋር እናዘዋውራትና 0.6 ይሆናል ማለት ነው። ስለዚህ በዴሲማል መልኩ በእንደዚህ አይነት ሁኔታ ልንጽፋት እንችላለን ማለት ነው። 0.6 በፐርሰንት መልኩስ እንዴት ልንጽፋት እንችላለን? በፐርሰንት መልኩ ያው 6 10ኛ ብለን ነበር አይደለ? ከ10ሩ 6ቱ ናቸው የተቀቡት። ስለዚህ ያው ፐርሰንት ሲባል ታህቱ ወይም ዲኖሚኔተሩ ሁሌም 100 ነው። ምክንያቱም ከመቶ የሚለውን ሐሳብ ነው ፐርሰንት የሚለው ቃል ራሱ የሚነግረን በላቲን። ያው ላቲን ብዙ የእንግሊዝኛ ቃሎች መሰረት ከመሆኑ የተነሳ ስለዚህ ከአስር ተነስተን ወደ 100 ለመሄድ በምንድን ነው የምናባዛው? በ10 ነው አይደል የምናባዛው? በ10 ነው የምናባዛው። ስለዚህ ከ6 ተነስተን ወደ ምንድን ነው የምንሄደው? በ10 ነው ማባዛት ያለብን። ከዚህ 6 ጊዜ 10 60 ይሆናል ማለት ነው። ስለዚህ ይሄንኑ በፐርሰንት መልኩ ስንጽፈው ይሄ ማለት 60% ነው ማለት ነው። ስለዚህ የተቀባው 60% ያህሉ ነው ማለት ነው። በሰማያዊ ላድርገው አይደለ? ያው የቀባነውም ሰማያዊ ስለሆነ ይሄንን በሰማያዊ ባደርገው አሁንም 60% ብዬ ልጻፈው። በጣም ጥሩ ተማሪዎች አሁን ደግሞ ይሄ ሳጥን የተሰጠን እና የተቀባውን ቦታ በፍራክሽን ወይም በክፍልፋይ መልኩ በዴሲማል ወይም በአስርዮሽ መልኩ ወይም ደግሞ በፐርሰንት ያውም በአማርኛም ፐርሰንት ነው የሚባለው በዛ መልኩ እንድናሳይ ነው የተጠየቅነው። በመጀመሪያ ያው ፍራክሽን ወይም ክፍልፋያችንን ስንሰራ ይሄ ሙሉ ነገር ይሄ ሙሉ ሳጥን ለስንት ቦታዎች እንደተከፋፈለ ማወቅ ይኖርብናል። ለስንት ቦታዎች እንደተከፋፈለ ለማወቅ ያው በአግድም 1 2 3 4 5 6 7 8 9 10 ስለዚህ
አስርን በሐሳባችን እንይዝና ሲባዛ በ1 2 3 4 5 6 7 8 9 10 ስለዚህ 10 ሲባዛ በ10 100 ስለሆነ ለ100 እኩል ቦታዎች እንደተከፋፈለ አውቀናል። ስለዚህ ላዕላችን ወይም ዲኖሚኔተራችን 100 ነው ማለት ነው። አሁን ደግሞ ታህታችንን ወይም ኒውሜሬተራችንን ለማግኘት እንሞክር። ስለዚህ የተቀበሉት ስንቶቹ ናቸው? 1 2 3 4 5 6 7 8 9 10 እዚህ ጋር 10 አለን። ይሄም 10 10 ሲደመር 10 20 20 ሲደመር 10 30 ከዛ 1 2 3 4 34 ይሆናል ማለት ነው በጠቅላላ። ስለዚህ 34 ከመቶ ነው የተቀባው ማለት ነው። ስለዚህ በፍራክሽን መልኩ በዚህ አይነት ሁኔታ ማስቀመጥ እንችላለን። ነገር ግን ይሄ አልተቃለለም አይደለ? 34 እና 100 ሁለቱም በሁለት መካፈል ይችላሉ። ስለዚህ 34 ሲካፈል ለሁለት 17 ይሆናል። ከዛ ደግሞ 100 ሲካፈል ለሁለት ደግሞ 50 ይሆናል። ስለዚህ 17 50ኛ እንትኑ ነው ክፍልፋዩ ነው ማለት ነው። ስለዚህ ይሄንን የመጀመሪያውን ጥያቄ ጨረስን። ሁለተኛው ነገር ደግሞ በዴሲማል መልኩ ወይም በአስርዮሽ መልኩ የተቀበሉትን ቦታዎች እንድናሳይ ነው የተነገረን። ስለዚህ ከዚህ ተነስተን ወደ ዴሲማል መሄድ እንችላለን። አሁን 34 በመቶ ስላለን እዚች ጋር 34 ጽፈን 34 ከመቶ ማለት ነው። እዚች ጋር 34 ጽፈን ከዛ እንግዲህ የዴሲማል ነጥቧ የአስርዮሽ ነጥቧ እዚህ ጋር ነበር የምትሆነው 34 ብትሆን ኖሮ። ግን 34 ሲካፈል ለመቶ ስለተባልን ነጥቧን በመጀመሪያ እዚህ ጋር እናደርጋታለን። ሲካፈል ለአስር ማለት ነው። እዚህ ጋር ደግሞ ሲካፈል ለመቶ ማለት ነው። ስለዚህ በዚሁ ሁኔታ 0.34 ብለን ወደ ዴሲማል ልንለውጣት እንችላለን ማለት ነው። ከዛ ደግሞ ወደ ፐርሰንት ለውጡ ተባልን። በሚገርም ሁኔታ ግን እዚህ ጋር በክፍልፋይ ስናስቀምጣት 34 ሲካፈል ለመቶ ብለን ነበረ። ስለዚህ እንደገና 34 ሲካፈል ለመቶ ያው ትክክለኛው ነው እና ይሄው ራሱ በፐርሰንት አጻጻፍ ሲጻፍ ይሄ 34% በዚህ ሁኔታ ሊጻፍ ይችላል ማለት ነው። ስለዚህ በዚሁ መልኩ ጥያቄውን መለስን።